Şey yeni bankı diye koçun dizen karbanel e partano part 2 part 3 yala itlayu diye koçun yeseran bazı kanalın lakalan subscribe arkaçu bir gizim milak arkaçu videoçu diye koçun dizer soçu notification batanon bamaçan takatatalun ahon katsa vada ጥያቄ ምንድን ነው የሚለው እዚህ ጋር እንደምታዩት የመጀመሪያው ጥያቄ ይሄ ነው። ምንድን ነው የሚለው ትሬን ኦፍ 30 ሜትር ሎንግ ትራቨል አት ስፒድ ኦፍ 45 ኪሎ ሜትር ፐር አወር ክሮስ ብሪጅ ኢን 30 ሰከንድ ሌንግዝ ኦፍ ዘ ብሪጅ ኢዝ ይጠይቀናል ማለት ነው። አሁን ይጠይቀን ሌንግዝ ኦፍ ዘ ብሪጅ ማለት ነው። እዚህ ጋር አሁን ዋናው ማወቅ ያለብን ምንድን ነው የትሬን ወይም የባቡሩ ሌንግዝ 30 ሜትር ነው። የሚሄደው ደግሞ በሰዓት 45 ኪሎ ሜትር ፐር አወር ነው። በአንድ ሰዓት ውስጥ 45 ኪሎ ሜትር ይሄዳል። ብሪጁን ክሮስ አርጎን ለመጨረስ 30 ሰከንድ ፈጅቶበታል። ክሮስ ብሪጅ ኢን 30 ሰከንድ ዘ ሌንግዝ ኦፍ ዘ ብሪጅ። አሁን የብሪጁን ሌንግዝ ዲስታንስ ነው የተጠየቅ ነው ማለት ነው። በአጭሩ ዲስታንስ ነው የተጠየቅ ነው ማለት ነው። እዚህ ጋር አሁን የተሰጠን ስፒድ ተሰጥቶናል። ይህን ስፒድ ወደ እዚህ ጋር የተሰጠን ሰከንድ ስለሆነ ኪሎ ሜትር ፐር አወር የሚለውን ወደ ሰከንድ መቀየር አለብን ማለት ነው። ስለዚህ ለመቀየር ምንድን ነው የምናደርገው? አንድ ኪሎ ሜትር 1000 ሜትር እንደሆነ ይታወቃል። 45ቱ 45000 ሜትር ይሆናል። አወር ደግሞ በፊዚክ ፎርሙላውን መጠቀም እንችላለን። ከዚህ ያው ቀላል አድርጌ ለማሳየት ነው። አንድ ሀውር ደግሞ 3600 ሰከንድ ነው። ስለዚህ እንደዚህ እናደርግና ስናቃልለው ወይ ደግሞ ሲቃለል ምን ይሆናል ማለት ነው? 45000 ለ30 3600 ስናካፍለው 12.5 ሜትር ፐር ሰከንድ ይሄዳል ማለት ነው። ሰከንድ አንድ ሰከንድ 12.5 ሜትር ይሄዳል ማለት ነው። ስለዚህ ይህን ቀየርን፣ ይሄኛውን ቀይረን እንዲህ ይመጣልናል ማለት ነው። ሌንግዝ ኦፍ ዘ ብሪጅ ኤክስ ብለን እንያዘው፣ እሱ ስለሆነ እየተፈለገ ያለው ሌንግዝ ኦፍ ዘ ትሬን እዚህ ጋር 30 ነው፣ ይቅርታ 30 ሜትር ነው የተሰጠን መሙላት ስላለብን ነው። ዘ ሌንግዝ ኦፍ ዘ ትሬን 30 ሜትር ቶታል ዲስታንስ ትራቭልድ እንትኑን ክሮስ አድርጎ እስከሚጨርስ ድልድዩን አቋርጦ እስከሚጨርስ ስለዚህ 30 ሰከንድ ብሪጁን ክሮስ አድርጓል ነው የሚለን። ስለዚህ የተጓዘው ዲስታንስ አሁን ባቡሩ ኦልሞስት 30 ሜትር ነው ተብለናል። 30 ሜትሩ ያንን ድልድይ ክሮስ አድርጎ እስከሚጨርስ ጫፉ አለ እያለ እያለ የመጨረሻው የባቡሩ ኢንድ ወይ ደግሞ ቂጡ እስከሚወጣ ድረስ ስንት ሜትር ይፈጃል የሚለው ነው እዚህ ጋ። ስለዚህ ቶታል ዲስታንሱ ሌንግዝ ኦፍ ዘ ትሬን ፕላስ ኤክስ ነው የሚሆነው ማለት ነው። ኤክስ ነው የሚሆነው ማለት ነው። ኤክስ ምንድነች? የብሪጁ ዲስታንስ ማለት ነው። እዚህ ጋ መጠንቀቅ ያለብን ምንድን ነው? ዲስታንስ ስንፈልግ የብሪጁን ብሪጁ ክሮስ አርጎ እስከሚጨርስ ምን ያህል ይፈጅበታል? እንደምታውቁት ባቡር ተቀጣጥሎ ነው የሚሄደው። 30 ሜትር ነው። እቺ እንደውም አጭሯ ነች። እስከ 300 ረጅም ባቡር ሊሆን ይችላል። ስለዚህ እያንዳንዱ ካርጎች ያንን ድልድይ እስከሚጨርሱ ያለውን ዲስታንስ ለማግኘት ምንድን ነው ማድረግ ያለብን? ዘ ሌንግዝ ኦፍ ዘ ብሪጅ ፕላስ ዘ ሌንግዝ ኦፍ ዘ ትሬን ማድረግ አለብን ማለት ነው። ስለዚህ ቶታል ታይም የተሰጠን 30 ሰከንድ ተሰጥቶናል።
ቢ ታል ስፒዱ ስፒድ ለማግኘት ምንድን ነው የምናደርገው? ስፒድ ለማግኘት ቶታል ዲስታንስ ኦቨር ታይም ነው የምናደርገው። ስለዚህ ይሄ ፊዚክስ ላይ ተምረነዋል። ስፒድ ኢዝ ኢኳል ቱ ዲስታንስ ኦቨር ታይም ነው። ስለዚህ ስፒድ ተሰጥቶናል 12.5 እኩል ይሆናል 30 ሲደመር ኤክስ ሲካፈል ታይማችን 30 ሰከንድ ተሰጥቶናል 30። ስለዚህ ስናባዛው ምን ይሆናል ማለት ነው? ይሄ ያው ማትስ ፎርሙላ 12.5 ሲባዛ 30 እኩል ይሆናል 30 ሲደመር ኤክስ ይሆናል ማለት ነው። መጨረሻ ላይ እዚህ ጋር ማቀናነስ ነው። ይህን ስናባዘው 375 እኩል ይሆናል 30 ሲደመር ኤክስ ይሆናል። ኤክስ ኢዝ ኢኳል ቱ መቀነስ ነው። ከ375 ላይ 30 ስንቀንስ 345 ይመጣልናል ማለት ነው መጨረሻ ላይ። ስለዚህ 345 ደግሞ እዚህ ምርጫ ውስጥ የለም። ስለዚህ ነን ነው ማለት ነው። ማለት ኤ 27 ቢ 245 ሲ 235 ሜትር ዲ ነን። ስለዚህ ነን ነው ምን ማለት ነው። ስለዚህ አንደኛውን ጥያቄ ሰራን ማለት ነው። ወደ ቀጥታ ጥያቄ ቀጥታ ስናልፍ ምንድን ነው የምናገኘው? ይሄኛው ደግሞ ዳይስ ነው የሚጠይቀን። ዳይስ ማለት ምንድን ነው? ዳይስ ማለት እዚህ ጋ በስዕሊቱ ስንል ለማሳየት ሞክሬያለሁ። ዳይ ማለት ለማታውቁ ልጆች አብዛኞቻችሁ ታውቁታላችሁ እርግጠኛ ነኝ። ዳይስ ማለት ስድስት ማዕዘን ያለው የመጫወቻ አይነት ነው። በእያንዳንዱ ላይ በአንደኛው በኩል አንድ፣ ሁለት፣ ሶስት፣ አራት፣ አምስት በስድስቱም ላይ ስድስት አይነት እንደዚህ በጥቁር በቀይ ነጠብጣቦች አሉት። ሲጋች አንድ ነች። በበታችሁ ደግሞ ሌላ ቁጥር ይኖራል። ሲጋ ሶስት አለ፣ ሁለት አለ፣ አራት አለ፣ አምስት አለ፣ ስድስት አለ። ስለዚህ ዳይስ ማለት ይሄ ነው ማለት ነው ባጭሩ። ስለዚህ ብሌንክ ዳይ ከአንድ እስከ ስድስት አለው። ነምበር ሌዛን ፎር ስናንከባልለው ከአንድ እስከ ሶስት ከአንድ ከአራት በታች የማግኘት እድላችን ስንት ነው ነው የሚለን ስንት ነው ነው የሚለን። ስለዚህ ከአራት በታች ስንት ቁጥሮች አሉ? አንድ ሁለት ሶስት ማለት ነው። ከአንድ እስከ ሶስት ማለት ነው ያለ ምክንያቱም ሌዛን ፎር ስለተባለን ማለት ነው። እዚህ ጋር ጠይቀው ሌዛን ፎር ስለሚል ማለት ነው። ስለዚህ ስናንከባልለው ከአንድ እስከ ሶስት የማግኘት እድላችን ስንት ነው የተባልነው? ቶታሉ ስንት ነው? ስድስት ነው። ስድስቱ ከአንድ እስከ ሶስት የምናገኝበት ነው ጥያቄው። ስለዚህ ሶስትን ለስድስት ስናከፍለው 0.5 ይመጣል። ስለዚህ መልሱ ዜሮ ማለት ነው። እዚህ ላይ ያልገባችሁ ጥያቄዎች እዚህ ላይ ድግሜ ለማቅረብ ሞክራለሁ። ደውዬም በግል ማስረዳት ትችላለሁ። ጠይቁኝ፣ ምንም ችግር የለም። ስልካችሁን ከዚህ ከቻናሉ ኮሜንት ላይ ማስቀመጥ ትችላላችሁ። ይህን ይመስላል። መልሶ ኤ ይሆናል ማለት ነው። አሁንም ቀጥታ ወደ ሁለተኛው ወደ ሶስተኛው ጥያቄ ነው የምናልፈው። ሶስተኛው ጥያቄ ምንድን ነው? ሲኩዌንስ ወይም ሲሪየስ ሲኩዌንስ ሲሪየስ ነው የጠየቅ ነው። እዚህ ጋ ብዙ ጊዜ እንዳንሸወድ ኦድ ማለት የተለየው የቱ ነው ለማለት ነው። ኦድ የትኛው ነው? ኦድ ከዚህ ውስጥ የተለየው ማን ነው? ነው ተሰጠን ምርጫዎች ውስጥ የተለየው የቱ ነው? እዚህ ጋር አንድ ይላል፣ ስምንት ይላል፣ 27 ይላል፣ 64 ይላል፣ 105 ይላል፣ 196 ይላል፣ 216 ይላል፣ 343 ይላል። ስለዚህ ምንድን ነው የሚሆነው መልሳችን? እዚህ ጋር እንደምታዩት ሁሉም ቁጥሮች ማለት ነው። እዚህ ጋር አንድ ማለት ዋን ዘ ፓወር ኦፍ ስሪ ወይም ፎር ማለት እንችላለን፣ ግን ዋን ዘ ፓወር ኦፍ ስሪ። ስምንት ደግሞ ቱ ዚ ፓወር ኦፍ ስሪ። 27 ማለት ደግሞ ሲጋ ሰርቻችኋለሁ፣ ዋን ኢኳል ቱ ዋን ዚ ፓወር ኦፍ ስሪ። ኤት ማለት ደግሞ ቱ ዘ ፓወር ኦፍ ስሪ። 27 ማለት ስሪ ዘ ፓወር ኦፍ ስሪ ማለት ነው። ስሪ ዘ ፓወር ኦፍ ስሪ። 125 ማለት ደግሞ
5 ዘ ፓወር ኦፍ 3 ማለት ነው። ይሄኛው ግን ያዙልኝ የለውም ማለት ነው። ይሄኛው 196 የለውም። እናልፈዋለን። ሁለት 16 6 ዘ ፓወር ኦፍ 3 ማለት ነው። 343 7 ዘ ፓወር ኦፍ 3 ማለት ነው። እነዚህን ክብ እያደረጋችሁ ማግኘት ትችላላችሁ። ሌሎቹን ግን እችኛዋን ግን አናገኘም የላትም ማለት ነው። ስለዚህ ሌሎቹ ከአንድ እስከ ሰባት ያሉ በኪዩብ መገለጽ የሚችሉ ቁጥሮች ብዜቶች ናቸው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? 196 ከሁሉም የተለየ ነው ማለት ነው። ስለዚህ በፓወር ኦፍ ስሪ መግለጽ ስለማንችል ማለት ነው። እዚህ ጋር ማብራሪያው አለ ማየት ይችላላችሁ። ስለዚህ አስ ዩ ሲ ፎርሙላ ነምበር አር ኤክስፕረስድ ኢን ተርምስ ኦፍ ኤክስ ዘ ፓወር ኦፍ 3 ኤክሰፕት 196 ሶ አንሰር ኢዝ ቢ ነው ማለት ነው። ቢ ነው ማለት ነው። እዚህ ከተሰጡት ምርጫዎች ውስጥ በምርጫ ነው ያስቀምጠላችሁ። ንግድ ባንክ ብዙ ጊዜ ምርጫ ነው የሚጠይቀው። ምርጫ ስለሚጠይቀን ብዙም መልሱን ሰርተን ካመጣ ነው ብዙም አምጠጠን ማለት ነው። ከሰራ ነው ማስተዋል ብቻ ነው የሚጠበቅብን። አስተውለን መስራት፣ ተረጋግተን መስራት ነው የሚጠበቅብን። ስለዚህ መልሳችን ይሆናል ማለት ነው። ቀጣይ ወደ ቀጣይ ጥያቄ ስናልፍ እናልፋለን። ይቅርታ፣ ወደ ቀጣዩ ጥያቄ ስናልፍ አሁንም እንደ አጋጣሚ ሲሪየስ ነው ሰጠን። ሲሪየስ ወይ ደግሞ አውኬ ይቅርታ፣ ኪኛ ፕራይም ነምበር። ፕራይም ነምበር እንደምናውቀው ኪኛ ቀላል ጥያቄ ነች፣ የፕራይም ነምበር መረዳት ለሚችል ሰው ማለት ነው። ፕራይም ነምበር ማለት ምን ማለት ነው? ፕራይም ነምበር ለራሱና ለአንድ ብቻ የሚካፈል ማለት፣ ለሌላ ለማንም መካፈል የማይችል ማለት ፕራይም ነምበር ማለት ምንድን ነው? ለራሱና ለአንድ ቁጥር ብቻ የሚካፈል ለሌላ ለማንም መካፈል የማይችል ማለት ነው። የማይችል ማለት ነው። እዚህ ጋ ምርጫው ላይ ያሉትን እንመለከታለን። ዘጠኝ ለማ ለማ ይካፈላል። መጀመሪያ ግን ወደ ዘጠኝ ከመግባታችን በፊት ወደ ምርጫው ከመግባታችን በፊት የተወሰኑ ኤግዛምፕሎችን ፕራይም ነምበር የሆኑትን ፕራይም ነምበር ለምሳሌ ሁለት ቁጥር ፕራይም ነው፣ ምክንያቱም ለአንድና ለራሱ ብቻ ነው የሚካፈለው። ሶስት ቁጥር ፕራይም ነው፣ ለራሱና ለሶስት ብቻ ነው የሚካፈለው። አራት ቁጥር ፕራይም አይደለም፣ ምክንያቱም ለሁለት ይካፈላል። አምስት ቁጥር ፕራይም ነው፣ ምክንያቱም ለአምስትና ለራሱ ብቻ ለሌላ ለማንም አይካፈልም። ስድስት ቁጥር ፕራይም አይደለም፣ ለሶስት ለሁለት ይካፈላል። ሰባት ቁጥር ለማንም አይካፈልም፣ ለራሱና ለአንድ ብቻ። ስምንት ቁጥር ለማን ይካፈላል? ለሁለት ለአራት ስለሚካፈል ፕራይም አይደለም ማለት ነው። ዘጠኝ ቁጥር ፕራይም አይደለም፣ ምክንያቱም ለሶስት ይካፈል። ሶስት ሲባዛ ሶስት ዘጠኝ ስለሆነ ስለዚህ መልሳችን ሲ ነው ማለት ነው። እዚህ ጋር ኤ ዘጠኝ ይላል። ዘጠኝ ፕራይም አይደለም ምክንያቱም ለሶስት ይካፈላል ማለት ነው። ፕራይም ነምበር ለራሱና ለአንድ ቁጥር ብቻ የሚካፈል ይህንን ማወቅ አለባችሁ። ቢ ስምንት፣ ስምንት ለሁለት ለአራት ይካፈላል ፕራይም አይደለም ማለት ነው። ሁለት ግን ለማ ይካፈላል? ለአንድና ለሁለት ነው የሚከፈለው። ለማ ለሌላ ለማንም ስለማይከፈል ሁለት ነው ማለት ነው። መልሱ ሁለት ነው ማለት ነው። መልሱ ሁለት ነው ማለት ነው። ሁለት ነው ማለት ነው። ሁለት ይሆናል ማለት ነው። በነገራችን ላይ ሁለት ቁጥር ኢቨን ነምበር ሆኖ ፕራይም ብቸኛው ፕራይም ነምበር የሆነና ኢቨን ሆኖ ፕራይም ነምበር የሆነ ብቸኛው ሁለት ቁጥር ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ወደ ቀጣይ ጥያቄ እናልፋለን። እዚህ ላይ ያልገባችሁ እስካሁን ካሳይዋችሁ ያልገባችሁ ነገር ካለ ጠይቁኝ፣ መልሳለሁ
መልሱን ይዤ እመለሳለሁ። ያልገባችሁ በግልም በስልኬ አግኝታችሁ መጠየቅ ትችላላችሁ። ሌላ ኮሜንት ላይ ስልካችሁን አስቀምጡ፣ ደውዬ አስረዳችኋለሁ። ያልገባችሁን ነገር በስልክ አስረዳለሁ ማለት ነው። ቀጥሎ ደግሞ እቺ ማስተዋል የምትጠይቅ ጥያቄ ነች። ቀላለች፣ ማስተዋል ብቻ ነው ከእናንተ የሚጠበቀው ማለት ነው። በቃ ከተጠየቁ የማትስ ወይ ደግሞ የባንክ ጥያቄዎች አንዷ ነች። በጣም ወሳኝ ጊዜ የማትፈጅ ጥያቄ ነች። እንዲህ አይነት ጥያቄዎችን ሲሰሩ በቀላሉ እንዴት መስራት እንዳለባችሁ አሳያችኋለሁ ማለት ነው። ምንድን ነው የሚለው? ሳም ኦፍ ዘ ፕሬዘንት ኤጅ ኦፍ ሳን እንደ ሂስ ፋዘር ኢዝ 60 ይርስ ነው። ዘ ሳም ኦፍ ዘ ፕሬዘንት ኤጅ ኦፍ ሳን እንደ ሂስ ፋዘር ኢዝ 60 ይርስ ማለት ምንድን ነው? አሁን ባለንበት ጊዜ የልጁና የአባቱ እድሜ ተደምሮ 60 ዓመት ነው ተባለ። እዚህ ጋር አውጥቻችኋለሁ። 60 ዓመቱ በዚህን ሰዓት ማለት ነው። በዚህን ሰዓት በአሁኑ ሰዓት የልጁና የአባትየው እድሜ ሲደመር 60 ነው የሚሆነው ብሎናል። ሲክስ ይር ኢጎ ፋዘር ኤጅ ወዝ ፋይቭ ታይምስ ዘ ኤጅ ኦፍ ዘ ሳን። ከስድስት ዓመት በፊት ግን ከስድስት ዓመት በፊት የልጁ እድሜ በአምስት ስናባዛው የአባቱ እድሜ ጋር እኩል ነው የተባለው። ደግሞ ከስድስት ዓመት በፊት የአባትየው እድሜ የልጁን አምስት እጥፍ ነው ተባልን ማለት ነው። አምስት እጥፍ ነው ተባልን ማለት ነው። እውነት ደግሞ አፍተር ሲክስ ይርስ ዋት ዊል ቢ ሳን ኤጅ ነው የተጠየቅነው። ከስድስት ዓመት በኋላ ገብቷቸዋል። አሁን ካለንበት ስድስት ዓመት በኋላ የልጁ እድሜ ስንት ይሆናል ነው የተባለ። ስንት ይሆናል? ይህንን በሁለት መንገድ መስራት እንችላለን። በሁለት መንገድ መስራት እንችላለን ማለት ነው። አንደኛው ከስድስት ዓመት በፊት የነበረውን የልጁን እድሜ ካወቅን በኋላ የልጁን እድሜ ካወቅን በኋላ ስድስት ዓመት ደምረን ከስድስት ዓመት በኋላ ስለሆነ የተጠየቅነው፣ አሁን የልጁ እድሜ ከስድስት ዓመት በኋላ ስለተጠየቅ ስድስት ደምረንበት ማግኘት ማለት ነው። ሁለተኛው ደግሞ ራሱኑ በስድስት ዓመት ያለውን ከስድስት ዓመት በኋላ ያለውን መስራት እንችላለን ማለት ነው። እሺ አሁን አንደኛው መንገድ ያሳያችኋለሁ። ቀጣውንም አሳያችኋል። በሁለቱም በሚቀላችሁ መጣችሁ እናንተ መጠቀም ትችላላችሁ ማለት ነው። አሁን የመጀመሪያውን እናያለን ማለት ነው። እሺ የመጀመሪያው ምንድን ነው የሆነው? እዚህ ጋር መጀመሪያ ባጭሩ እንዲሆንልን ሌት ብለን ሳን ኤስ እንበለው፣ ፋዘር ኤፍ እንበለው። አንሰር ምን ይሆናል? አሁን ባለንበት አሁን ባለንበት ጊዜ የልጁ እድሜ እና የፋዘር እድሜ ኤስ ማለት ሰን ነው፣ ኤፍ ማለት ፋዘር። እዛ ጋ ከላይ ገልጭ ያለው ኤስ ፕላስ ኤፍ የሁለቱ እድሜ 60 ነው ተብለናል። ከስድስት ዓመት በፊት ደግሞ ፋዘር የፋዘሩ እድሜ የአባቱ እድሜ ከስድስት ዓመት በፊት ማለት ኤስ ሲቀነስ ሲክስ ማለት ኤክስ ሲቀነስ ሲክስ ማለት ነው። ኤክስ ሲቀነስ ሲክስ ማለት ነው። ስለዚህ ከስድስት ዓመት በፊት የልጁ እድሜ ከአሁን ካለበት ላይ ኤስ ማይነስ ሲክስ ታይምስ ፋይቭ ነው ብለን ከስድስት ዓመት በፊት ነው። ስለዚህ ይህንን ስናባዛው አምስት ሲባዛ ኤስ ፋይቭ ኤስ ስድስት ሲባዛ አምስት 30። ስለዚህ ወደ አንድ ፊት እናመጣቸዋለን። እዚህ ጋር ደግሞ ምን ተብለናል? እዚህ ጋር ምን ተብለናል? ይቅርታ ወደ ታች ስለወረደችብኝ ነው። እንዲህ አሁን ያለው የሰው የልጅ የፋዘር እና የልጁ እድሜ ተደምሮ 60 ነው ተብለናል። 60 ነው ተብለናል። 60 ነው ተብለናል። አሁን ያላቸው እድሜ
ሲደመር 60 ነው ማለት። ስለዚህ ከስድስት ዓመት በፊት ደግሞ የልጁ እድሜና የልጁ እድሜ በአምስት ሲባዛ ስንት ነው ተብለናል? የአምስት እጥፍ በአምስት ስናባዛ የፋዘሩን ተብለናል። ስለዚህ እዚህ ጋር ፋዘር እዚህ ጋር ምትን ማስገባት ነው ማለት ነው። ይችን ይሆን ማለት ነው አቃለናታል። ኤስ ፕላስ ኤፍ ቦታ ፋይቭ ማይነስ ፋይቭ ኤስ ማይነስ ሰርቲ ብለናል። ሲክስ ኤክስ ኢዝ ኢኳል ቱ 30 ድረስ 90 ይሆናል። ኤስ ኢዝ ኢኳል ቱ 15 ይሆናል። አሁን የልጁ እድሜ ስንት ነው ማለት ነው? 15 ነው። አባትየው 45 ነው። 45 ነው። 60 ድምሩ 60 ስለተባለ ኤፍ ኢዝ ኢኳል ቱ 45 አመቱ ይሆናል ማለት ነው። 45 አመቱ ይሆናል ማለት ነው። ይህን ስንደምረው 15 ሲደመር 45 60 ይሆናል። ከስድስት አመት በፊት ያለውን ደግሞ ስንት ነው የሚሆነው? የሁለቱ እድሜ ሲደመር እሱም መደመር ነው። ከእያንዳንዱ ላይ ከስድስት አመት በፊት ያለውን ማወቅ በጣም ቀላል ነው። ልጁ ከስድስት ዓመት በፊት እድሜው ስንት ነበር ማለት ነው? 9 ነው። ፋዘርየው ደግሞ ከ45 ላይ የፋዘርየው ደግሞ ከ45 ዓመት በፊት ከስድስት ዓመት በፊት 36 ይሆናል ማለት ነው። 9 ሲባዛ በአምስት 9 ሲባዛ በአምስት 45 ይሆናል ማለት ነው የፋዘርየው። በስንት እጥፍ ተብለናል? አምስት እጥፍ ስለተባለን ማለት ነው ስለተባለን ማለት ነው። ስለዚህ ምን ይሆናል ማለት ነው? ልጁ እድሜ አሁን 15 ነው። ይሄ ከስድስት ዓመት በፊት ያለው ማለት ነው። ከስድስት ዓመት በፊት ያለው እድሜያቸው ነው። ስለዚህ ከስድስት ዓመት በፊት ከልጁ ላይ ስድስት እንቀንሳለን። ስድስት እንቀንስ ዘጠኝ፣ ዘጠኝ ሲባዛ አምስት እጥፍ ነው ተብለናል። 45 ይሆናል ማለት ነው። የሁለቱ ይቅርታ፣ እዚህ ጋር 45 ሰላሳ ስድስት ማለት ነው። ይቅርታ፣ ሰላሳ ስድስት ነው የሚሆነው። ሰላሳ ስድስት ሳይሆን ይቅርታ፣ አሁን እንደዚሁ ነው። እዚህ ጋር አንድ ነገር ማወቅ ያለብን እዚህ ጋር ይሄ አሁን ያለንበትን የልጁ እድሜ አሁን 15 ዓመቱ ነው። ከዘጠኝ ዓመት በፊት ስንት ዓመቱ ነው? ዘጠኝ ዓመቱ ነው። ስድስት እንቀንሳለን ማለት ነው። ዘጠኝ ሲባዛ በአምስት 45 ይሆናል ማለት ነው። ስለዚህ አሁን ያለበት እድሜ ልጁ ስንት ነው? 15 ዓመቱ ነው ማለት ነው። አሁን ያለበት የልጁ እድሜ 15 ዓመቱ ነው። ስድስት ዓመት በፊት ደግሞ ከስድስት ዓመት በኋላ ነው። እዚህ ጋር ሲክስ ይርስ አፍተር ሲክስ ይርስ ዋት ዊል ቢ ሳኔጅ። አሁን ያለበት 15 ዓመቱ ነው። ከስድስት ዓመት በኋላ ስድስት ዓመት እንደምራለን ማለት ነው። ስለዚህ 21 ይሆናል ማለት ነው። 21 ዓመቱ ነው ማለት ነው። ልጁ ከስድስት ዓመት በኋላ ልጁ እድሜው ስንት ነው? 21 ነው ማለት ነው። ይሄ በአንደኛው መንገድ ስንሰራው ነው ማለት ነው። በአንደኛው መንገድ ስንሰራው ነው። ሁለተኛው መንገድ እሺ፣ ይችኛዋ ቀለል ያለችዋ መንገድ ስለሆነች በዚች መንገድ ተጠቀሙ። ያኛውን ሌላ ጊዜ በቀጣይ ጊዜ ያሳያችኋለሁ። እዚህ ላይ ያልገባችሁ ነገር ካለ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ይሄኛው ይህን ይመስላል ማለት ነው። በቀላሉ ስንሰራው ያልገባችሁ ነገር ካለ በግልም ኮሜንት ላይም ጥያቄያችሁን ጻፉልኝ። እዛው ላይ መልሱን ለማስረዳት እሞክራለሁ። ኮሜንት ላይ ማለት ነው። እዛ ላይ ማስረድቸው ያልገባው ሰው ካለ ደግሞ ኮሜንት ላይ ስልኩን ያስቀምጥልኝ፣ ደውዬ በግል አስረዳለሁ ማለት ነው። በግል አስረዳለሁ። ነገር ግን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ለጓደኞቻችሁ እንዲደርስ ሼር አድርጉት። ኖቲፊኬሽን በተን ተጫኑ። ሰብስክራይብ አድርጉ። በየጊዜው የተለያዩ ጥያቄዎችን እንሰራለን።
በዚህ ቻናል ላይ። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዩ ጥያቄ ይህም ሲሪየስ ነው። እችም ማስተዋል የምጠይቅ ጥያቄ ነች። በጣም ቀላል ነች ማለት ነው። እንደውም ከቅድሙ ሲኩዌንስ ሲሪየስ በጣም ቀላል ያለ ነው። ቀጥታ ወደ መልሱ ነው የምንሄደው ማለት ነው። እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር ምንድን ነው የሚለው? ፋይንድ ዘ ሚስድ ነበር። እዚህ ጋር ያለው ዳሽዋን የተጠየቅነው ማለት ነው። እዚህ ጋር የመጀመሪያዎቹ እንዴት እያሉ ነው የሚሄዱት የሚለው መረዳት ነው የሚጠበቅብን። ይቀላል ነው የመጀመሪያው 1 4 9 16 25 36 49 እያለ ነው የሚሄደው። ስለዚህ ዋን ዘ ፓወር ኦፍ ቱ ወይ ደግሞ ዋን ስኩዌር ዋን ነው። አራት ማለት ደግሞ አራት ማለት ቱ ዘ ፓወር ኦፍ ቱ ነው። ሶስት ዘጠኝ ማለት ስሪ ዘ ፓወር ኦፍ ቱ ነው። 16 ማለት ፎር ዘ ፓወር ኦፍ ቱ ነው። ፋይቭ ዘ ፓወር ኦፍ ቱ ነው። 25 36 ሲክስ ዘ ፓወር ኦፍ ቱ ነው። ሰቨን ዘ ፓወር ኦፍ ቱ ነው። ስለዚህ ከአንድ እስከ ሰባት ያሉ ቁጥሮች ስኩዌር እየተደረጉ ነው ሌላኛው ቁጥር የመጣው ማለት ነው። ስለዚህ ከሰባት ቀጥሎ ያለው ስምንት ነው። ስምንትን ስኩዌር ስናደርገው 64 ይመጣል። ስለዚህ መልሳችን ይሆናል ማለት ነው ይሆናል ማለት ነው። እዚህ ጋር በግልጽ አስቀምጫለሁ። ይሄም ካልገባችሁ ጠይቁኝ። መልሱን በቀላል መንገድ ደግሞ እንዴት ማስረዳት እንዳለብኝ ለማቅ በቀላሉ ደግሞ ደግሜ ያስረዳችኋለሁ ማለት ነው። ይህን ይመስላል። እዚህ ላይ ያልገባችሁ ማንኛውንም ጥያቄ ጠይቁኝ። ይሄ ፓርት ዋን ነው። ፓርት ቱ ደግሞ ፓርት ቱ በቀጣይ ይዤላችሁ መለሳለሁ። የፓርት ቱን ጥያቄ ሰርቼ ዲስክሪፕሽን ቦክስ ላይ ቪዲዮን ሊንኩን አስቀምጥላችኋለሁ። ሊንኩ ላይ ሄዳችሁ ሊንኩ ላይ ያለውን ዲስክሪፕሽን ቦክስ ላይ ያለው ሊንክ ተጭናችሁ ፓርት ቱን ማግኘት ትችላላችሁ። ፓርት ትሪ፣ ፓርት ፎር፣ ፓርት ፋይቭ እያለን ሁሉንም እንሰራለን ማለት ነው። ሁሉንም እንሰራለን። እስከ ዛሬ የተጠየቁ የንግድ ባንክ ጥያቄዎች አፕቲቱዶቹን በተለይ ሁሉንም እንሰራለን። እንግሊዝኛ ነው የሚቀረን። እንግሊዝኛን ደግሞ ወደፊት እናስብበታለን ማለት ነው። አፕቲቱዶቹ ግን ማተስ ነኮቹ፣ ፊዚክ ነኮቹ እያንዳንዱ በዚህ ቻናል ታገኙታላችሁ። ሰብስክራይብ አድርጋችሁ ተከታተሉኝ። ፓርትቱን ትሪ እያልን እንቀጥላለን ማለት ነው። ለዛሬ ፓርት ዋን ይህን ይመስላል። ፓርት ቱ፣ ፓርት ትሪ፣ ፓርት ፎር ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጣለሁ። መከታተል ትችላላችሁ ማለት ነው። ይህን ይመስላል። መልካም ጊዜ ሁንላችሁ። አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ